Kudus, Ahanu, Anak, kami, Tuhan Bapacun, Melakangai, Kasih Yesus, Mereka Marah, Kese, Isi Tamrenya, Oda Berasa Dadari, Tuhan Bapacun, Kolo, Sampai Dua Berjari, Ida Bapacun, Wanda Sudah Pemiri, Halati, Dikau Tengit Persian, Aji Terziari, Kainat, Naik Kami Bistar Diamonat, Besi Mata Kata Sosoka, Ida Sama Sawacu, Yenda Bacun, Yemeri Bacun, የወለላይቱ መቤት የድንግል ማርያም የአስራት የቃል ኪዳን ልጆች የቅዱሳን መላእክት የሰራካን የሰማዕታት ወዳጆች በልዑል እግዚአብሔር ስም እንደምን አደራችሁ? አሜን። ወላዲተ አምላክ አብርሃም ለድነት ለንስሐዎት ለበረከት በዚህ በተቀደሰ ስፍራ የጠራችሁን አምላክ በተወዳጅ ልጇ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ክብር ምስጋና ይድረሳቸው። እንኳን ለታላቁ መልአክ ለሊቀ መላእክቱ ለመጋቢ ብርሃናት ለመጋቢ ጥበባት ለቅዱስ ዑራኤል ወርሃዊ ክብረ በዓል አደረሰን አደረሳችሁ። አምላከ ቅዱስ ዑራኤልን አታመሰግኑ? እግዚአብሔር ተመሰገነ ይሁን። ለሊቀ መላእክቱ ለቅዱስ ዑራኤል ጸጋ ከሁላችን ጋር ይሁን። ለጥቂት ደቂቃ ከኔ ጋር እንማማራለን። እግዚአብሔር አምላካችን ሁላችንንም ይርዳል። በዚህ በዮሐንስ ወንጌል ምዕራፍ 5 ቁጥር 7 ላይ ሰው የለኝም የሚል ቃል እናገኛለን። ቃሉ እስኪ አብረንበል። ሰው የለኝም የሚል ተናገረው በቤተክርስቲያናችን የአብይ ጾም አራተኛው ሳምንት ሆኖ በሚታሰበው ጌታችን መድኃኒታችን ኢየሱስ ክርስቶስ ዱያንን የፈወሰበት ሁማማንን ያዳነበት የታመሙትን ጎበኘበት ሳምንት ተብሎ የሚታሰበው ዕለት ላይ የምናገኘው ታሪክ ነው። ይህ ሰው የለኝም ብሎ የተናገረው አምላክ ሆኖ ሰውን ለማዳን ሰው ሆኖ ለመጣው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ነው። አይሁድ በዓል የሚያከብሩበት ታላቅ ቤተ መቅደስ ነበረ። በኢየሩሳሌም ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም እየሄደ የአይሁድን በዓል ያከብር ነበር። በዚያም በቤተ መቅደሱ አጠገብ ቤተ ሳይዳ የምትባል ቦታ ነበረች። ቤተ ሳይዳ ማለት የይቅርታ የምሕረት በር ማለት ነው። በጣም የሚገርማችሁ በዘመነ ኦሪት በጎች መስዋዕት ሆነው የሚቀርቡበት ዘመን ስለነበረ ይህ ቦታ ለመስዋዕት የሚቀርቡት በጎች የሚወጡበት የሚገቡበት የሚታጠቡበት ቦታ ነው። ይልቁንም በጎቹ ቀንዳቸው እንዳልተረረ ጸጉራቸው እንዳላጠረ ጥፍራቸው እንዳልዘረዘረ ንጹህ እንደሆኑ የሚፈተሹበት ቦታ ነበረ። ታዲያ በዚህ ቦታ ላይ የጌታ መልአክ በሳምንት አንድ ቀን በዕለተ ቀዳሚት በዕለተ ሰንበት የእግዚአብሔር መልአክ ከሰማይ ወርዶ ውሃውን ያናውጠው ነበረ። ውሃውን ምን ያደርገው ነበረ? ያናውጠው ነበረ። ምን ማለት ነው? ይባርከው ይቀድሰው ነበረ። በጣም የሚገርማችሁ ይህንን ውሃ የሚባርከው የሚያናውጠው የሚቀድሰው ከሰባቱ ሊቃነ መላእክት በሶስተኛ ማዕረግ ላይ ያለው መልአከ ጤና መልአከ ፈውስ እየተባለ የሚጠራው ከናናው መልአክ ሊቀ መላእክቱ ቅዱስ ሩፋኤል ነው። ቅዱስ ሩፋኤል በሳምንት አንድ ቀን ቅዳሜ መጣና ከሰማይ ወርዶ ውሃውን ይባርካል። በዛን ሰዓት ውሃው ይናወጣል። ውሃው ይሆናል ይናወጣል። ውሃው ሲናወጥ በዛ አካባቢ ያሉ ሰዎች ይመለከታሉ ያያሉ። ያ ውሃ የሚናወጠው የእግዚአብሔር መልአክ ከሰማይ መውረዱ እንዲሁም ደግሞ ውሃውን ለመባረክ አንዱ ማሳያ ነበረ። በጣም የሚገርማችሁ በቤተ ሳይዳ ብዙ ሕሙማኖች እንዲሁም ብዙ ሰዎች ተሰብስበው ነበር ይላል ወንጌል። እዛ ቦታ ላይ ብዙ አይነት በሽተኞች እንደነበሩ መጽሐፍ ቅዱስ ይነግረናል። አንደኛው በደዌ የተያዙ ሰዎች ነበሩ ይላል። በምን የተያዙ? በደዌ። ያ ማለት ምን ማለት ነው? በሽታ የጸናባቸው ውስጣዊ በሽታ ያስቸገራቸው ሰዎች እዛ ቦታ ላይ ነበሩ። ሁለተኛ ደግሞ አይነ ስውራን ሰዎች ነበሩ።
በስጋቸው ማየት የማይችሉ ሰዎች ነበሩ። ሶስተኛ ደግሞ አንካሳዎች ነበሩ ይላል። መሄድ የማይችሉ መንቀሳቀስ የማይችሉ እንደምንም ብሎ ደግሞ የሚንቀሳቀሱ ሰዎች ነበሩ። አራተኛ ደግሞ እጅግራቸው የሰገነ ምናቸው የሰገነ እጅግራቸው የሰገነ እንደዚህ አይነት አራት አይነት በሽተኞች ድረትን ፈውስን ተጠባብቀው በዛች በቤተ ሳይዳ የጌታችን የመድኃኒታችን የኢየሱስ ክርስቶስን ማዳን ተስፋ ያደርጉ ነበረ። ታዲያ በዚያ ቦታ ላይ ለ38 ዓመት በአልጋ ቁራኛ በደዌ ዳኛ ተይዞ የጌታችንን የእግዚአብሔርን ማዳን የሚጠባበቅ አንድ ሰው ነበረ። ያ ሰው ስሙ ማን ነው? ስሙ ማን ነው? ምጻቡ የሚባል ሰው ነው። በጣም ይገርማችኋል። ምጻቡ ማለት ትርጉሙ ራሱ በሽተኛ ማለት ነው። ምን ማለት ነው? በሽተኛ። ምጻሙ ተብሎ ስም ይወጣለት ከእናት አባቱ አይደለም። እዛ ቦታ ላይ ለ38 ዓመት ታሞ ስለነበረ ሰዎች ሲያዩት በሽተኛ ስለሆነ ያዩት ሁሉ ያ በሽተኛ ያ ምጻቡ እያሉ ስም ቀየሩለት። ዛሬ ስንታመም ችግር ሲገጥመን ስማችን ይቀየራል። ምናልባት አንድ ቀን እንደው በድንገት ቀን እንሰበር ሰዎች ሲያዩኛ ሰባራ ይሉናል። አንድ ቀን ያናችን ተጠፋ ሰዎች ስማችን ይቀየሩና ያ አይኑ ጠፋ አይነ ስውር ይሉናል። አንድ ቀን እንደው ተሳሰር ብንሰር ሁሉ ጊዜም ያ ዴማን እንባላለን። አንድ ቀን በስጋ ተሸንተን በአጋንንት ተጎትተን ዝሙት ብንሰራ በዝሙት ብንሆን ሰዎች ካወቁ ያ ዘማዊ ያቺ ዘማዊ እየተባል ስማችን ይቀየራል። ምጻሙ ስሙ ተቀይሮ በሽተኛ የሚለው ስም ለሱ መጠሪያ ነበረ። በሽተኛ ሆኖ ለአመታት በመቆየቱ ሰዎች ያወጡለት ስም ነበረ። የምጻሙ ሁለት ትልቅ ፈተና ነበሩበት። ስንት ፈተና ነበሩበት? ሁለት ትልልቅ ፈተና ነበሩበት። አንደኛው በበሽታ ለ38 ዓመት አልጋ ላይ ማሳለፉ ነው። ለ38 ዓመታት አልጋ ላይ አሳልፎ ነበር። ሁለተኛው ሰው የለኝ የሚያስባለው ደግሞ ብቸኝነት ነበረ። በሽታ አለ፣ ብቸኝነት አለ። እጅግ በጣም ከባድ ነው። ምጻሙ የአንድ የጎልማሳ ሰው እድሜ በበሽታ አሳልፏል። በጣም ይገርማል። 38 ዓመት ማለት ለአንድ ሰው የወጣትነት ነው ወይስ የጎልማሳ ሊሆነው? የጎልማሳ ነው። እንዴት አይነት ፈተና ነው! ለ38 ዓመት እንደ ጡሃን ከአልጋ ተጣቆ በህተንማቆ መኖር እጅግ በጣም አስቸጋሪ ነው። ምጻሙ እሱ 38 ዓመት በአልጋ ቁራኛ በደዌ ዳኛ ተይዞ ከኋላ የመጡ ሰዎች ሲድኑ በማየቱ በጸጉሩ ሽበት በግንባሩ ደግሞ ምልክት አጥቶ ነበር። ሰዎች ይመጣሉ፣ ገብተው ተጠምቀው ይድናሉ። እሱ ግን ቁጭ ብሎ የእግዚአብሔርን ማዳን ቁልጭ ቁልጭ እያለ በዳኑት ሰዎች እየቀና በዳኑት ሰዎች ልቡ እየተሰበረ ነገር ግን አንድ ቀን እድናለሁ ብሎ እግዚአብሔርን ደጅ እየጠና በዛ ቦታ እግዚአብሔርን ይጠብቆ ነበረ። በጣም የሚገርማችሁ በዛን ዘመን የሚድኑት የሚፈወሱት መንፈሰ ጠንካራዎች ሳይሆኑ ጉልበተኞች ናቸው። ምኖች ናቸው አልኳችሁ? ጉልበተኞች ናቸው። ያመነ ሳይሆን ወደ ጸበል ውስጥ ቀድሞ የገባ ሰው ብቻ ነበር የሚድነው። እግዚአብሔር ይመስገን። በአዲስ ኪዳን ደግሞ በእግሩ በጉልበቱ የቆመ ሰው ሳይሆን በእምነቱ የቆመ ሰው ይድናል። በእምነቱ የጸና ሰው ይድናል። በእምነቱ የእግዚአብሔርን ማዳን የተጠባበቀ ሰው ይድናል። በቤተሳይዳ የመዳን እድል የሚኖረው ከሶስቱ አንዱ ያለው ሰው ነው። ከሶስቱ ስንት አልኳችሁ? አንዱ። አንደኛ ወደ ጸበሉ በጉልበቱ ተጋፍቶ የገባ ሰው ይድናል። ምክንያቱም የእግዚአብሔር መልአክ ያንን ጸበል ያንን ውሃ ሲባርከው አይቶ ተመልክቶ ተጋፍቶ ሮጦ የገባ ሰው ጉልበተኛ ሰው ብሎ ይወጣል። ሁለተኛ ደግሞ ወደ ጸበሉ የሚያስገባው ዘመድ፣ ወዳጅ፣ ወገን ያለው ሰው ይገባል። ምናልባት ጉልበት ከሌለው ጉልበት ያለው ዘመድ፣ ጉልበት ያለው ወዳጅ፣ ጉልበት ያለው ጓደኛ ያለ ሰው ካለ ያንን ተሸክሞ ተጋፍቶ ቢያስገባው ይድናል። ሶስተኛ ደግሞ
ወደ ጸበሉ እንዲያስገባ ሰው ለመቅጠር ገንዘብ ያለው ሰው ደግሞ ይደናል። ምናልባት ዘመዱም ጉልበትም የሌለው ሰው ሆኖ ነገር ግን ገንዘብ ካለው ገንዘቡን ለሰው ከፍሎ ተሸክሞ ወደ ጸበሉ ቁሳኝ ብሎ የገባ ሰው ይደናል። በጣም የሚያሳዝነው ምጻቡ ከነዚህ ከሶስቱ አንዱም የለውም። ምንም የለውም ካልኳችሁ አንዱም የለውም። ዛሬ ልክ እንደ መጻቡ እንደዚህ የሚሆኑ ሰዎች አሉ። ወደ ቤተክርስቲያን፣ ወደ ጸበል፣ ወደ ገዳም መጥተው ለመዳን ጉልበት የሌላቸው ከቤት የዋሉ ሰዎች አሉ። መጻቡ ሰው የለኝም እንዳለው እነሱም ደግሞ ሰው የለኝም ብለው በቤት የተቀመጡ ሰዎች አሉ። ወደ ጸበል የሚያመጣቸው ዘመድ ወዳጅ የሌላቸው ነገር ግን በበሽታ ተሰቃይተው በቤት የዋሉ እነሱም ዛሬ እንደ መጻቡ ሰው የለኝም ብለው ከቤት የዋሉ ናቸው። ምናልባት እንደው ወደዚህ የመጣት ለመዳን ፍላጎት ኖሯቸው ነገር ግን እንደው ወደ ቤተክርስቲያን ወደ ገዳም ገንዘብ ከፍለው የሚሄዱበት የትራንስፖርት ደግሞ የሌላቸው ሰዎች ደግሞ ጌታችንም ሰው የለኝም ይላሉ። ጌታ ታዲያ ወደዚህ ለሰላሳ ስምንት ዓመት በደዌ ወደ ተሰቃየው ሰው መጣ ይላል። ማን መጣ? ጌታችን መጣ። የሰላሳ ስምንት ዓመት ህማሙን፣ ስቃዩን፣ ደጅ ጽናቱን ተመልክቶ ጌታችን መድኃኒታችን ኢየሱስ ክርስቶስ ምጻሙን ሊጎበኝ መጣ። አንዳንድ ጊዜ የሚመለከተን የሚያግዘን የሚረዳን ሰው ልናጣ እንችላለን። በዚህ ምክንያት እግዚአብሔር ላይ እግዚአብሔር ሆይ ጌታ ሆይ ሰው የለኝም እያል ልናማርር ልናዘን ልናገለቀስ እንችላለን። ምጻሙ ይህንን ነበር ሲናገር የነበረው። በኋላ ለስም አጠራሩ ክብር ምስጋና የሚገባው ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው የለኝም እያለ በማማረር በደዌ የሚሰቃየውን ምጻሙን ተመለከተው። ወደ እሱም መጣና አንድ ጥያቄ ጠይቀው። እነሆ ልክ ግን ትወዳለህ ብሎ ጠይቀው። ምን ብሎ ጠይቀው? አዎ እንደሚድን ያውቃል፣ በሽተኛውም ደግሞ ድነት ናፍቋል። ነገር ግን ለምንድን ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ልክ ግን ትወዳለህ ብሎ የጠየቀው? ምክንያቱም የመዳን ነጻ ፈቃዱን ለመጠበቅ ነው። አልድንም ካለ ይችላል፣ እድናለሁ ካለ ደግሞ ጌታ ያድነዋል። ዛሬም ጌታችን መድኃኒታችን ኢየሱስ ክርስቶስ ልክ እንደ ምጻሙ ልትድኑ ትወዳላችሁ ይለናል። መዳን የሚፈልግ ሰው የጌታችንን ጥሪ ሰምቶ መዳን ይችላል፣ አለምም ያለ ደግሞ አለመዳን ይችላል። ዛሬም ጌታችን መድኃኒታችን ኢየሱስ ክርስቶስ እንደ ምጻሙ ልትድኑ ትወዳላችሁ ይለናል። አዎ ካል ንስሐ ግቡ ነው የሚለው። ልትድኑ ትወዳላችሁ፣ በነፍሳችሁ ዘላለማዊ ህይወትን መውረስ ተፈልጋችሁ ይለናል። አዎ ካል ቅዱስ ሥጋዬን ክቡር ደሜን ብሉ ጠጡ ይለናል። ልትድኑ ትፈልጋላችሁ ይለናል። አዎ የምንል ከሆነ ደግሞ መጸለይ መስገድ አለብን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምጻሙ መጣና ልትድን ትወዳለህ ነው። በጣም የሚገርማችሁ ምጻሙ አዎ ብሎ አልመለሰም። እንደውም ወደ መጠመቂያ ቦታ የሚያደርሰኝ ሰው የለኝም ብሎ መለሰለት። ለስም አጠራሩ ክብር ምስጋና የሚገባው ጌታችን መድኃኒታችን ኢየሱስ ክርስቶስ በእውነት ተሸክሞት ወደ ጸበል የሚያደርሰው እሳው አጠገቡት ሆኖ ወደ ጸበሉ የሚያስገባው ላጣው ለምጻሙ ጥያቄውን መለሰለት። ምጻሙ መዳን የፈለገው ሰዎች ተጠምቀው በሚድኑበት ውሃ ነው። ነገር ግን እውነተኛው የህይወት ውሃ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ መጣና በውሃው ወይም ደግሞ በጸበሉ ሳይሆን በቃሉ ብቻ ዳነው። አልጋ እናደርጋ ነው ተሸክመን ሄዳ ነው። አንዳንድ ጊዜ እግዚአብሔር አምላክን በአንድ ነገር ብቻ እንዲያደረግ ደጅ ልንጸና ለአመታት ልንጠብቅ እንችላለን። እግዚአብሔር አምላክ ማዳኛ መንገዱ ብዙ ነው። ምጻሙ ደጅ ጸና የነበረው በጸበል ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ምጻሙን ግን ያዳነው በቃሉ ነው። በምን አልኳችሁ? በቃሉ ነው። ቃለ እግዚአብሔር ሰምቶ ሊድነው ነው። ቅዳሴ አስቀድሶ ሊድነው ነው። ኪዳን አድርሶ ሊድነው ነው። ጸልዮ ሰምቶ ሊድነው ነው። ቅዱስ ቁርባን ተቀብሎ ሊድነው ነው። ጸበል ተጠምቆ ሊድነው ነው። በምረት ተጠምቆ ሊድነው ነው። ምጽዋት ተሰድመው ስብር ሰጥተው ሊድኑ ሰዎች አሉ። ለሰዎች በጎ ነገር ሰርቶ ሊድኑ ሰዎች አሉ። እግዚአብሔር ማዳኑ ብዙ ነው።
ምሳውን የጠጠቀው አንድ መንገድ ብቻ ነው ያቺ ወደ 38 አመት በዲሳና ተጻፈ ሲጣባጥ ሲጣባጥ የታችን መዳንታችን ኢየሱስ ክርስቶስ ሰው ሆኖ መጣና እንደሰው ሰው አደረገው ለ38 አመት የተኛበት አልጋ ተነስቶ አስነሳው አልጋውን ማሸክሞ ጉሩንም ልጁንም ፈጥቶለት ተውሶ ታድሮ በነጻ አሰናበተው ሄደው ወለድ ጌታችን ክብር ምስጋና ይድረሰው ዛሬም ወገኖቼ እንደ መጽሐፉ ሰው የለኝም እያሉ ሰው ወደ ሆነው ወደ አምላካችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ የሚጮሁ ሰዎች አሉ። ታሪክ አባሪ አረጋውያን ዛሬ ሰው የለንም ይላሉ። ታሞ በሆስፒታል ያሉ ዛሬ ሰው የለንም ይላሉ። ትምህርት ተምረው ተመርቀው የሚያስቀጥራቸው ሰው አጥተው ሰው የለኝም ብለው በቤት የተቀመጡ በጣም ብዙ ሺህ ሰዎች አሉ። ዛሬ ተምራችሁ ስራ ለመያዝ ሰው ያስፈልጋል ያስፈልግም? ለዛ ምን አይነት ሰው? ዘመድ አጥም ያለው ሰው ጉዳያችንን የሚያስፈጽምልን ሰው ያስፈልጋል። ዛሬ በየጸበሉ ሰው አጥተው ብዙ ሰዎች አሉ። ዛሬ ፍርድ ሞልቶባቸው ሰው ጠፍቷቸው ያለ ጥፋታቸው ተፈርዶባቸው ሰው አጥተው የተፈረደባቸው ብዙ ሰዎች አሉ። በየሰቤቱ የሚያስፈታቸው ሰው አጥተው የሚሰቃዩ ብዙ ሰዎች አሉ። ብቻ ሰው የሌለው ሰው ብዙ ሰው አለ። ምን አስከዳችሁ? በየቤቱ ክርስቲያን ደጃፍ በየአስፋልቱ ቦታ ላይ ሰው የሌላቸው የወደቁ ሰዎች ላይ ካስተዋውናላችሁ አታውቁ? እናውቃለን። በእውነት ጌታችን ምጽአቱን እንደጎበኘው ሰው የሌላቸው የወደቁትን እንጎበኛለን፣ እናነሳለን፣ የሚገባቸው ነገር እናደርግላቸዋለን። አናደርግም፣ እኛም እናልፋለን። ሰው ባጠገባቸው ሲያልፍ እነሱም ደግሞ ለእግዚአብሔር ጌታ ሆይ ሰው የለኝም እያሉ ወደ እግዚአብሔር ይጮሃሉ። በእውነት ምጽአቱን ስናነሳ የምጽአቱ ተረካሪዎችን ብቻ ስቼ ጥቂት ነገራት ትምህርቱን አቆማለሁ። ምጽአቱ ጌታችን እስኪፈውሰው ድረስ ለ38 ዓመት በህመም ተሰቃይቶ ከህመሙ ጋር ተስማምቶ ኖሯል። ምን አልኳችሁ? ለ38 ዓመት በህመም ተሰቃይቶ ከህመሙ ጋር ደግሞ ይኖሮ ተስማምቶ ኖሯል። አንዳንድ ጊዜ በሽታ ጸንቶብን መከራ በዝቶብን ምናልባትም በጣም በብዙ ስቃይ ለአመታት ልንኖር እንችላለን። ሰው ለመዳን አስቀድሞ እንደ ምጽአቱ ከበሽታው ጋር ከችግሩ ጋር ከፈተናው ጋር ከመከራው ጋር መስማማት አለበት። አንዳንድ ጊዜ የሆነ በሽታ ያመንና ያሰቃየንና በእውነት ከአመመን ህመም ይልቅ ህመማችን ተሰምቶ የምንበሳጨው ብስጭት ከህመማችን በላይ ይሆናል። ይሄ የሚሆነው ከህመማችን ጋር መስማማት ሲያቅተን ነው። ብዙ ቅዱሳን አባቶቻችን በሽተኞች ነበሩ። ቅዱሳን ሐዋርያትን ብትመለከቱ ታማሚዎች ነበሩ። እነሱ ታማሚ ሆነው ለሰው መድኃኒትና ፈውስ ነበሩ። ቅዱስ ጳውሎስ፣ ቅዱስ ጴጥሮስ ያማቸዋል። ከህመማቸው ጋር ተስማምተው ከህመማቸው ጋር ተግባብተው ነገር ግን እንደ ጸጋ እንደ በረከት ቆጥረው ያገለግሉ ነበረ። ስለዚህ አንድ ሰው እግዚአብሔር እስኪያድነው፣ እግዚአብሔር እስኪፈውሰው፣ እግዚአብሔር እስኪጎበኘው ድረስ ከችግሩ ከፈተናው መስማማት አለበት። በእውነት ሁላችንም እግዚአብሔር አምላክ ከበሽታችን ጋር ተስማምተን ሳናማር ሳንማረር እንደ ምጽአቱ እንዲፈውሰን እግዚአብሔር አምላካችን በእውነት ሁላችንንም ይርዳል። በመጨረሻም ምጽአቱ የበሽታው የመከራው የፈተናው እንዲሁም ደግሞ ሰው የለኝም የሚልበት ዘመን አበቃለት። በእውነት እኛም ሰው የለኝም ብለን የምናዝነው ዘመን እግዚአብሔር ሁላችንንም በቃችሁ ይበለን። በመጨረሻ የምጽአቱ ህይወት ምን ያስተምረናል የሚለውን እንመልከት። ምክንያቱም የተጻፈልን ዝም ብለን እንድንሰማ አይደለም፣ እንድንማርበት ነው፣ ህይወታችንን እንድንቀይርበት ነው። ከሱ ተምረን ደግሞ እኛን ትዕግስትን ሁሉንም ነገር ተምረን የእግዚአብሔርን ማዳን እንድንጠብቅ ነው እና የተነገረው። በመጀመሪያ ከምጽአቱ ልንማር የሚገባው አንደኛ እግዚአብሔርን በእጅ መጽናት ነው። እግዚአብሔርን ልማድረጉ በእጅ መጽናት ነው። ለ38 ዓመት ሳይሰለች ሳይታክፍ ከለታት አንድ ቀን የሰማይ አምላክ እግዚአብሔር መድኃኔዓለም
መጥቶ ያድነኛል እንደ ሰው ይኖረኛል ብሎ ለ38 አመት እግዚአብሔር ደጅ ጸና። በነገራችን ላይ እኮ ለምጻሙ ቤተ ሳይዳኮ ቤቱ ነበርች። አንድ ሰው 38 አመት በአንድ ቤት ውስጥ ሆኖ ላይኖር ይችላል። እሱ ግን በቤተ ሳይዳ እግዚአብሔር ደጅ ጸና ለ38 አመት እግዚአብሔርን ጠበቀ። የታመማችሁ ፈተና የበዛባችሁ ሰዎች እግዚአብሔር በቶስ ያለናችሁ እንደ ምጻሙ ውስጥ ይጎበኛችሁ ይግዴታ ደጅ መስናት አለባችሁ። ሁለተኛ ምጻሙ እግዚአብሔርን ታምሶ ተጠበቀ። አንዳንድ ጊዜ በህመማችን በችግራችን በፈተናችን እግዚአብሔር እንዲፈውሰን ችግራችንን እንዲያርቀልን ትግስት በማጣት በእውነት ድነታችንን እንድንማረክ ከእግዚአብሔር የሚመጣውን ነገር ሳንቀበል እንድንቀር ብዙ ሰዎች አሉ። በመንፈሳዊት የትኛው ጸጋ በረከት እንዲገኘው በትግስት ነው። ያለ ትግስት ከእግዚአብሔር የምንቀበለው አንዳች ነገር የለም። ለቅዱሳን አባቶቻችን ትግስት ማለት ጸጋ በረከት የሚያገኙበት፣ ትግስት ማለት ከእግዚአብሔር ጋር የሚገናኙበት፣ ትግስት ማለት ከእግዚአብሔር የመጣውን የሚቀበሉበት፣ ትግስት ማለት ወደ እግዚአብሔር የሚሄዱበት፣ ወደ እግዚአብሔር የሚደርሱበት የብርሃን መንገዳቸው ነው። ነገር ግን ስንቶቻችን ትግስት አለን? ዛሬ ትግስት የለንም። ባልና ሚስት ትግስት የላቸውም። ጓደኛ ለጓደኛ ትግስት የለውም። እጮኛሞች ትግስት የላቸውም። ሁላችንም እኮ ትግስት የለንም። ለጭናጫ አፍራቶች ቁጦች ሆነናል። እግዚአብሔር አምላክ ትግስቱን ይስጠን። ስለዚህ ምጻሙ ለመዳን ምን ማድረግ ነበረበት? ታግሶ መጠበቅ ነበረበት። ታግሶ ጠበቀ። በ38 ዓመቱ ደግሞ ድነቱንና ፈውሱን አገኘ። ሁለት ሶስተኛ ሰው የለኝም እያል ከማማረር እኛን ለማዳን ሰው የሆነውን ጌታችንን መጠበቅ አለብን። በእውነት አንዳንድ ጊዜ ሰው ላይኖረን ይችላል። በሁሉም አቅጣጫ ሰው ልናጣ እንችላለን። ነገር ግን ለስም አጠራሩ ክብር ምስጋና የሚገባው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር የመጣው ወደዚህ ምድር መጥቶ ሰው የሆነው እኛን ለማዳን እኛን ሰው ለማድረግ ነውና እግዚአብሔር እስኪያድነን ድረስ ሰው የለኝም ብለን መማረር ሳይሆን እግዚአብሔር መጠበቅ አለን። አራተኛ ለብዙ ዓመታት በበሽታ እንሰቃይም ከበሽታችን እንደምንፈወስ ተስፋ ሳንቆርጥ ማመን አለብን። ምክንያቱም መጽሐፉ ለ38 ዓመት በበሽታ ተይዟል፣ በመጨረሻ ድኗል። አምስተኛ በእውነት እንኳን ለእናንተ አይደለም ለእኛ ነው። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው የለኝም ብሎ በህመም እየተሰቃየ ለ38 ዓመት የኖረው ሰው ሰው አይደለም ልኮ ያዳነው ራሱ ነው። ሄዶ ይዞኝ ያዳነው ዛሬ አባቶች ካህናት መምህራን እኛም ሰው የለኝም ሞቶ ቢሉት ወደ በሽተኞች ወደ ህሙማን ሄደን ቢያንስ እንኳን ማዳን ባንችል እንዳቅማችን እንኳን መርዳት እንችላለን። በነገራችን ላይ ግን አንድ ጥያቄ ልጠይቃችሁ። እንደ በሽተኛ የሚፈልገው ሰው አለ? ግን በሽተኛ ይፈልጋል? ለዛውም በዚህ ዘመን እናት የገዛ ልጇን እኮ ማስታመም ሰልችታለች። ልጅ እኮ እናት አባቱን ማስታመም ሰልችቶታል። ዛሬ ጤነኛ ነው የሚፈልገው፣ ገንዘብ ያለው የሚፈልገው። ስለ እውነት እኛ አባቶች ገንዘብ ያለውን ጤና ያለውን የሚያበላንን የሚያጠጣንን የሚንከባከብንን ገንዘብ የሚሰጠን ነው የምንፈልገው? በሽተኛ አንፈልግም። በሽተኛ አንጎድልም። ወደ በሽተኛ አንጠጋ። በነገራችን ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር 33 ዓመት እኮ ሲኖር አንድም ቀን ከባለጸጎች ከጤነኞች ጋር ማደር መላ ዘመን ያሳለፈው ከድሆች ከበሽተኞች ጋር ነው። ከምኖች ጋር አልኳችሁ? ከድሆች ከበሽተኞች። ዱርያነ ስጋን በታምራት ዱርያነ ነፍስን በትምህርት እየፈወሰ የተራቡትን በማብላት የታመሙትን በመፈወስ መላ ዘመኑን አሳልፏል። ነገር ግን አብዛኞቻችን ዛሬ የጌታችን የመድኃኒታችን የኢየሱስ ክርስቶስን አርያ ተከትለን በሽተኞችን አንፈልግም። ታሞ የመጣ ያስጠላናል። ታሞ የመጣ የሚናገረው ችግር ነው፣ ፈተና ነው፣ መከራ ነው። ስለዚህ መስማት አንፈልግም። በዚህ ምክንያት ጸጋ በረከት እንቆዳለን። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በሽተኞችን ይፈልጋል። ታውቃላችሁ አይደል? ጌታችን መድኃኒታችን ኢየሱስ ክርስቶስ አምላከ ነዳያን ይባላል። ማን ይባላል? አምላከ ነዳያን። የድሆች የምስኪኖች የነዳያን አምላክ ማለት ነው። በእውነት ጌታችን ለፍትህ በሚመጣበት ሰዓት ከሚጠይቀን ጥያቄ አንዱ ታምሜ ጠይቃችሁኛል ወይ ነው አይደለ? በዚህ በማቴዎስ ወንጌል ላይ እንደተጻፈው ለፍርድ በመጣ ሰዓት የሚጠይቀን አንዱ ጥያቄ ታምሜ ጠይቃችሁኛል ነው። ብዙ ነበሩ አይደል? እርጋታችሁኛል፣ ታምሜ ጠይቃችሁኛል፣ አሰለኝ
አስፈጥጣችሁኛል ይላል ብዙ ጥያቄ ጠይቀናል ከነዛ ጥያቄዎች ውስጥ አንዱ ሁሉማን አለመጠየቅ ሁሉማን አለመጎብኘት እነሱ ምራ ዋጋ እንደሚያስከፍል ጸጋ በረከት እንደሚያሳጣ ተጽፏል ስለዚህ በእውነት ምሽተኛ የሚፈልገው ሰው የለም ምሽተኛውን ግን ክርስቶስ ይፈልገዋል አድኖት ተስፋ ህይወት ሰጥቶት ታምራቱን የሚገልጸው በድሆች በታማሚዎች ላይ ነው ስለዚህ ምጻቱ ሰው የለም የሚላለው ለ38 ዓመት በቆየበት ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ ወደ እሱ መጥቶ አድኖት ሰው አድርጎታልና በእውነት ምጻቱን የፈወሰ ጌታችን መድኃኒታችን ኢየሱስ ክርስቶስ እኛንም ከነፍስ ከስጋ በሽታ ይፈውሰ በነገራችን ላይ አሁን ምጻቱ በእውነት ለ38 ዓመት በደዌ ነው ወይም ደግሞ በስጋዊ በሽታ ነው የታመመው ዛሬ በነፍሳችን የታመመው ምን ሰዎች አለ በነፍሳችን የታመመው ንስሐ ከታመመ በነፍስ ደግሞ ከታመመ ቅዱስ ስጋው ክቡር ደግሞ ተበላ ጌታችን መድኃኒታችን ኢየሱስ ክርስቶስ ይፈውሰናል ዛሬ በዘረኝነት ቆታመና አታመመ በስስት ታመና በልቡነት ታመና ፍቅር በማታ ታመና በኃጢአት ታመና አይደለም እኛ ቤተክርስቲያናችን እኛም ህዝቡም ሀገራችን ኢትዮጵያም እንደምጻፉ በመከራ ውስጥ ሆና ታመመች ወለታ ሀገራችን ለምዝባችን ለበሽተኞችን የታመመውን ሁሉ እንደምጻፉ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁላችንን የሚፈውስ ሰው የለም ከማለፍ መድኃኒዓለም ሁላችንን የሚያድን ወስብሐት ለእግዚአብሔር።